እንኳን ደህና መጣችሁ። ዛሬ የጋበዝነው እንግዳ ብርሃን አዲስ ነው። ብርሃን አዲስ የመሲዎች ድር ሰው ያልቻለው ብቻኛ አንቆቅልሽ የሚል አዲስ መጽሐፍ አውጥቷል። ብርሃን ስለ መጽሐፉ ሊነግረን እናንተም ስለ የሚሰማችሁን ልጠይቁት ማከላችን ይገኛል። ብርሃን አዲስ እንኳን ደህና መጣ። እንኳን ደህና ቆየኝ ቆያችሁ። ከዚህ በፊት በሃይማኖት ላይ ተኮሩ በፍልስፍና ላይ ተኮሩ 30 ምናምን መጻፎችን ጽፈሃል። የጻፍካቸው መጻፎች ለውይይት የሚጋብዙ ለተጨማሪ ስራ የሚያነሳሱ እንደሆኑም ይታመናል። ቅድም ወዲህ ስንገባ አንዲት ወዳጃችን ምን ብላ ጠየቀችን? እንዴ መሐመድ አሊ ነው እንዴ አለች። መጽሐፉ የወጣው ብርሃን አዲስ በሚል ስም ነው። አንዳንድ መጽሐፎቹ ላይ መሐመድ ትልና በቅንፍ ብርሃን ትላለህ። ይሄኛው በብርሃን አዲስ ነው የወጣው እና የትኛው ነው አንተ? ይሄኛው የብዕር ስምህ ነው? ስምህን ስለጠየቁ ነው። ኦልሬዲ ስሜ ነው ያው ብዕርም አይደለም መሐመድ አሊ ነው ትክክለኛው ስሜ። ያደግኩበት የኖርኩበት የታመንኩበት አይነት ስም ማለት ነው። ብርሃን አዲስ ግን ሰው ሲኖር አንዳንዴ ስምም ኢምፓክት አለው ህይወታችን፣ ማንነታችን፣ አጠቃላይ እንቅስቃሴያችን ላይ። ከዚህ አንጻር አንዳንዴ ሀሳብን የመግታትም ኢምፓክት ሁሉ አለው። ይገርመኛል። ስም የሆነ ስም ስንሰማ ወይ በእምነት ስም ሊሆን ይችላል ወይ በብሔር ዋትኤቨር፣ ብቻ የሆነ ስም ስንሰማ ቀድሞ ሀሳብን የሚያግዱ ነገሮች አሉ። ቶታሊ እሱን ለመስበርም ኖርማል የሆነ ስም እና ገላጭም የሆነ ስም ደግሞ አሰብ። ገላጭ ስል የሀሳብ ጉዳይ ነው የምኖረው። በሀሳብ ውስጥ በነፃነትም ስናወራ እኔ ማለት ብርሃን ነኝ። ብርሃን የሚለው ቃል አመክንዮ ማለት ነው በራሱ። ለምን በአማርኛ አመክንዮ አላልከውም ወይም ምክንያት አስረጄ አላልከውም ብባል ምንም ከንቱ ስለሚሆን ነው። ሁለተኛ ደግሞ ሰወር ያለ ነገርም ደስ ይላል። ብርሃን ሲባል ብርሃን ነው የሚመስለው ወይ ብርሃኔ ወይ ብርሃኑ ወዘተረፈ። ግን አዲስ ሀሳብን ስለምናፍቅ መንገደኛ ስለሆንኩ በዚያ እንትን ማንነቴም አብሮ ማስታወቂያ እንዲሆን ሰው ድርጅትም ሲያወጣ የሆነ ማስታወቂያ ጭስት ያስባል። እኔም እኔነቴ ውስጥ የሀሳብ መንገድን ለማሰብ ብርሃን አዲስ የሚለውን ስም ስለሚገልጸኝ የብዕር ስም ቢሆን በቅንፍም ምንም አልጠቀምበትም፣ ግን ይገልጸኛል። መሐመድ አሊን ጋዜጣ ሳውጅ ሰርዥዋለሁ እኮ አይደለም። መሐመድ አሊም ነኝ፣ ግን ሀሳብ ውስጥ ግን ብርሃን አዲስ ነኝ። ቶታል እኔነትን የሚገልጸው ብርሃን አዲስ ስለሆነ በሚል ነው የማነሳው። ለምን እንደጠየቅኩት ታውቃለህ? ሁለት ነገር ትዝ ብሎኝ ነው። በአንድ በኩል ጃርሶ ሞት ባይኖር ኪሩቤል የታወቀ አጫጭር ልቦለድ ደራሲ ነው እና አንድ የሽልማት ስነስርዓት ላይ በትክክል ስሜ ለመጻፉ እርግጠኛ ሁኑ የሚል መልእክት ላከ ወደ መድረክ። ትክክለኛ ስሜ ጃርሶ ኪሩቤል ነው፣ ግን እናቴ ወይም አያቴ ሞት ባይኖር ትለኝ ስለነበረ ሞት ባይኖር የሚለው ስም መሀል ላይ እንዲገባልኝ ይፈልጋለሁ። ተመልከት። እና እንደገና ደግሞ አንድ ማቀው ሰዓሊ ለብዙ ጊዜ እኔ ሳቀው ፍቃዱ ነበር። ብዙ ቆይተን ስንገናኝ ፈቃደ ሆነ እና እኔ እኮ ፍቃዱ ብዬ ነበር ምጠራ ስለ ነበር እኮ አለ። አሁን ፈቃደ ለምን? አይ እንደዚህ ከአዋቂ ጋር ተነጋግሬ እስካሁን ሞክረ ህይወትህ ሊያልፍልህ ያልቻለው እንደው ትንሽ አፈፍ ቢል ከፍቃዱ ፈቃደ ቢለወጥ የምትታመመውም ነገር ይቀንሳል። እንደዚህም ይላል። እንደገና በሃይማኖትም ደጋግመ መጽሐፍ ቅዱስን ጠቅሳለህና ከዛሬ ጀምሮ ያዕቆብ ብያለሁ፣ ከዛሬ ጀምሮ ገሌ ብያለሁ ይላል። እና ስም ዝም ብሎ ስም አይደለም። ስም በሰው ባህሪ ላይ፣ በሰው እምነት ላይ፣ በሰው አስተሳሰብ ላይ ያለው ጫና ከፍ ያለ ነው። እና እንደዚህ ብዙ የፍልስፍና መጽሐፍትን እንዳነበበና ብቻውን ማሰላሰል መቆዘም እንደሚወድ ሰው መሐመድ አሊ ስለ ስም እንዴት ነው የሚያስበው እያልኩኝ እግርም እንግዲህ ይህንም ለማንሳት ነው። መጽሐፉ ላይ የመሲዎች ድር መጀመሪያ መሲህነት
አሁን አየህ አንድ መሲህነት ራሱን ይቻለ ነገር አለ እንደገና ደግሞ እድር አከልክበት ባንታ እንደበት እንድስመው ይሄን ርእስ ከሰር አለ የሰው ሰው ያልቻለው ብቻኛ እንቆቅልሽ ብለህ መሲህነት መሲህነት ሰማዕትነት ነው መሲህነት ለሰው መኖር ነው ዋጋ መክፈል ነው አሁን እድር የሚለው ደግሞ ጨመርክበትና እንዴት ነው ይሄ ነገር በጣም ጥሩ ነገር ነው እንትን ከዚህ በፊት ዝም ብሎ ማንበብ በሚለው ሐሳብ ውስጥ ማንበብ ዝም ብሎ ደስ ይላል እናነባለን አይ ጀስት ሪድ እናነባለው ሳነብ ማወቅ በመቻል ልኬት ብቻ ደስ ይለኛልና ልክ የሆነ ቁጥር መቁጠር ራሱ ድሮ ልቦለድ ስናነብ 1 2 3 ይላል እንደምንቆጥረው በዚያ መንፈስ ነበር ከሆኑ ጊዜያት ወዲህ ግን ማወቅ ራሱ ቫልዩ ማለት የውጤት ፍሬ ነገር ያጣብኝም መጣ ከምን አንግል እውነት ማወቅ ነው ቫልዩ ሴት ያጣው ወይንስ ያወቀው ነገር እውቀት አይደለም የሚል ኳስቺን አእምሮዬን በጣም ፈተነው እና ማወቅ ምንድነው ለምሳሌ እንደ ኢትዮጵያዊ ምንድነው ለምንድነው እንደዚህ ሆነው ሁለተኛ የሚመሩን ሰዎች የእውነት ለምንድነው ያልመሩን ነፃ ያላወጡን ያላግባቡን የሚያስተምሩን መምህራን ለምንድነው በእያንዳንዱ ዘርፍ መምህርም አለ ፈላስፋም አለ ደራሲም አለ ጋዜጠኛም አለ ፖለቲከኛም አለ በጣም ብዙ የመሲህነት ብይኖች መሲህነትን ለማየትም ጣዳው የተወሰኑ ነገሮችን ሞካከርኩና ጨረሻ ላይ በጣም የማይግባቡ ተቃራኒ ለምሳሌ ፖለቲካ መለካከት ያላቸውን ሰዎች አንድ ቤት ውስጥ ማስገባት ሰፈር ላይ አንድ መንደር ላይ ማስገባት በሚል መጀመሪያ መሲዎች እድር ከማለት በፊት ማን ነው ነፃ አውጫችን የሚለው መሪዎቹን በማሰም ማለት ነው አንድ ቤት ውስጥ አንድ ሳሎን ብናስቀምጣቸው እንዲኖሩ ብናደርግና ሁሉም መሪዎች ናቸው እስኪ በቃ just deliver ኢትዮጵያን ሊመራ የሚችል መሲህነት መሪነት እስኪ አውጡ በተለይ practically speaking ይሄ መጽሐፉ ልክ ሰወጥ ነው በጣም ኤክስትሪም የሆኑ ኦፖዚት ጽንፎች ጠቅላይ ሚኒስቴሩ ጀዋር እስክንድር ደብረ ጽዮን ብቻ ኦፖዚት አመለካከት ያላቸውን ሰዎች ኢማጂነሪ በማስገባት ሲምፕል እንደው መሲሆች በያስብያቸው እንደማለት ነው አንድ ሳሎን ውስጥ እስኪ ቁጭ በሉና let you think a solution ብለን ብናስብ መንደሩን ደግሞ ቤተሰቦቻቸው ጨምር ሰፈር ሆኖ ቢኖሩበት I just think እና imagine ሳደርግ የታየኝ ፍሬ አይደለም question mark ነው ከዚያ ብዙ መሲሆች ብዙ ነፃ አውጪዎች ብዙ መስዋዕትነት አድራጊዎች አሉ ቅንፍ ውስጥ ግን እድር ውስጥ እድር ፈጥረን አንድ መሲህ ነው ምንጠብቀው ግን አንድ መሲህ እንደ ኢትዮጵያዊ አንዱን መሲህ አላገኘነው ቢ አመንኩ አንዱን በዚህ ምክንያት የመሲሆች እድር የሚል ርዕስ ሆነ ማለት ነው አሁን አየ ይሄንንም ሌሎች መጻፎችንም ሳይ ብቻን እንደምትቆዝም እንደምትታሰላስል እንደምትታብሰለስል ወቅታዊ ጉዳዮች አመሩህን እንዴት እንደሚቆጣጠሩት ያስታውቃል መጽሐፉ ብዙ ጥያቄዎች አሉት ጥያቄ ተጠይቅና ነው ለጥያቄው አንተ የሚስማን መልስ የምትሰጠው ለምሳሌ አንድ ጥያቄ ታነሳለ አንድ ኢትዮጵያዊ ባይሆን ምን ይጎልበታል የሚል ጥያቄ እናሳል ታነሳለ እየሰጣሁን መልስ እስኪ ስሙት ትክክል ነው እጅግ በጣም ከሚመር እውነታ አንዱ ያላወቅ ነው አስመሳይነት ናቹራሊ ያላወቅ ነው አስመሳይነት አለብን ለምሳሌ ስለ ኢትዮጵያዊነት የሆነ ደስ የሚል ዘፈን ብንሰማ ይነዝረናል ጥሩ ነገር ኖሮ ሊሆን ይችላል ስለ ኢትዮጵያዊነት ብንጠየቅ የምናወራቸው ነገሮች አሉ ግን ግብራችን ያንን ያወራነው ነገር ነው ወይ ግብርና ወሬ የምናወራውና የሆን ነው በመሆንና በመናገር መካከል በሌላ ቋንቋ በዘመናዊ ማስተዋወቂያ እና በዘመናዊ ምርት መሃል ያለው አታችመንት ሪሌሽንሺፕ እንደማለት ነው ላንድ ኢትዮጵያዊነት ኢትዮጵያዊ ባይሆን በራሱ ኢትዮጵያዊ ሳይሆን ራሱን ሆኖ ቢኖር
ምን ይጎልበታል? ኢትዮጵያዊ በመሆኔ ምንድነው ያገኘሁት የሚል ጥያቄ ቢያነሳ አብዛኛው ሰው ምን ይጎልበታል? በቀላል ምሳሌ መርካቶ ያለ ነጋዴ ወይም ደግሞ ሌላ በቢዝነስማን በቢዝነስ ሙያ የተሰማራም ሰው ንውሰድ ግለሰብ ብቻ ሆኖ ስራውን እየሰራ የራሱን ኑሮ እየኖረ እያተረፈ ይኖራል። ይሄን ሰውዬ ኢትዮጵያዊነቱ አንደኛ እንዴት ነው የሚያስበው? ሪያሊስትም ጥያቄ ስለሆነ ማለት ነው። ፎርጂድ ሊሰራ ይችላል። የግል ጥቅሙን ብቻ ሊያካብት የሚችልበት መንገድ ሊኖር ይችላል። ግን የሱ መታወቂያ የሚጠቅመው የቀበሌ መታወቂያ የሱ ኢትዮጵያዊነቱ የሚጠቅመው ለመታወቂያ ብቻ ይሆንና ኢትዮጵያ ኢምፖርት ኤክስፖርትን በሚያደርገው በሚኖረውም በዙሪያው ምናምን ይሆን ስሜት እንዳለው አይደለም ያስበው። ገንዘብ ስላለው እየነገደ ነው፣ ትርፉን እያገኘ ነው፣ ልጆቹን እያስተማረ ነው። እሱ በሚያስበው የህይወትም ሆነ አጠቃላይ ትርጉም ኢትዮጵያዊነትን ከዚህ ነጥሎ ላይመለከተው ይችላል። ይሄ ደግሞ እኛ ውስጥ አብዛኞቻችን ውስጥ አይደለም ወይ? ሀገርነት ስንል በተለይ ፍራተርኒቲ የሚባለው ቃል የፍራተርኒቲ ብራዘርሁድ ማለት ነው። አንድ ሩቅ ኮመን ጎል አስቀምጦ ስለ ራስ ብቻ ሳይሆን ስለ ሌላውም የምንሰጠው ቦታ ምን ያክል ነው የሚለውን ጥያቄ አሰብኩት። ለራሴም ጭምር ነው የእውነት ከኔ ባሻገር ላለ ሰው ምን እንደው የእውነት አዛኝ ነኝ? ይሄን ተደብቄ ለራሴ የምጠይቀው ጥያቄ ነው። ከሰዎች ጋር ስንሆን ዋይ ኖት፣ ለምን አንተሳሰብም? ለምን አንረዳዳም? በነገራችን ላይ እኮ ስለ ሌሎች መጨነቅ አለብን እና እንዲህ ብናደርግ ብለን ኮመን ባህሪያችን ነው እናወራዋለን። ግን ለራሳችን መዋሸትም ስለማንችል እውነት አሁን እኔ ከእኔ ክብር ከእኔ ፍላጎት ከእኔ ስሜት በላይ ለሌላው አስባለሁ የሚለውን ለግላችሁ ጠይቁት። ለግሌ ጠይቄዋለሁ። ከዚህስ በፊት ምን የእኔ የሆነን ነገር ለሌላው አሳልፈ ይሰጥቻለሁ? ጀስት ጠይቁት። ጠይቅ ያለው ራሴ። ስለዚህ እንደ ሀገር አንድ ኢትዮጵያዊ ስለ ኢትዮጵያ ባልጨነቅ፣ ስለ ኢትዮጵያ ባልጨነቅ ስል ለምሳሌ ኬሚስት ከሆንኩኝ ፎርጅድ መስራት እችላለሁ። ፎርጀሪም እየሰራሁ እያተረፍኩ እንደ ግል ብኖር ግን ሰላም ሆኜ ሰላም ይሰማሃል ወይ ምናምን የሚለውን ቀጣይ ጥያቄ ትተ ነው። ሰልፊሽ ሆኜ ብኖር እንደማለት ነው። ይሄንን ኩዌስችን ነው አብዛኞቻችን ሰልፊሽ የመሆን መንፈስ ከተጣባን እሱንም ስላስተዋልኩ በሆኑ አውዶች ራስ ወዳድ ሆኖ መኖር ኮመን እየሆነ ስለመጣ የእውነት ኢትዮጵያዊነት ባያንገበግበው ኢትዮጵያዊ ባይሆን ምንድን ነው ጉድለቱ? ኢትዮጵያዊ ነኝ ስልና እኔን ነኝ ስል ምንድን ነው የተለየው እሴት? ፍራተርኒቲ የሚባለው ሀሳብ ጠንካራ ሀሳብ ነው። ሩሶ ነው ሶሻል ኮንትራክት የሚል ፊሎሶፊ የፍሬንች ሪቮሉሽን ማለት ነው። ጅስ ጎልደን በጣም ያ አብዮት ሲመጣ አራት ነገሮች እነዚህ ፍራተርኒቲ፣ ሊበርቲ፣ ኢኳሊቲ እና ወሳኝ የሆኑ ሶሳይቲ ላይ በማንጸባረቅ ወንድማማችነት ልናመጣ እንችላለን የሚለውን ሀሳብ በሚገርም ጥልቀት የጻፈው። ስለዚህ ፍራተርኒቲ ኢንተርናል የሆነ ብራዘርሁድ ነው፣ የደም አይደለም። ለሌላው ራስን አጋፍጦ የመሄድ እውነታ አለ ወይ? ስለዚህ ለአንድ ኢትዮጵያዊ ኢትዮጵያዊ ባይሆን ብዬ ባስብ እንደ ሀገር ጥያቄው ስሜት ሰጠኝ፣ አስተጋባሁት። ይሄ አሁን የምትለውን ነገር ስለሚሰማን ስለምናስብም እዚህም ያሉ ሰዎች በየጊዜው ስለ ኢትዮጵያዊነት የሚያስቡ እንደሆኑ ስለማውቅ አንድም የዚህ ፕሮግራም ማዕዘን ምሰሶ ሀገር ስለሆነች ኢትዮጵያ ስለሆነች የምንጋብዛቸው ደራሲዎችም ስለ ኢትዮጵያዊነት እንዴት እንደሚያስቡ ስለ ሀገር ምን እንደሚያስቡ የሚናገሩበት በባህል በፍልስፍና በታሪክ በስነ ጽሁፍ አእማዶቹ እነዚህ ናቸው። እና አንተም ወዲህ መድረክም ስናመጣ የዚህ ትውልድ አባል ነህና ምንድን ነው ተስፋህ? አሁን ስላለችው ኢትዮጵያ ስታስብ ምንድን ነው ስጋትህ? ለምን ኢትዮጵያ እንደ ዩጎዝላቪያ ልትሆን ነው እያሉ የሚጮሁ ወገኖች አሉ። ልትፈርስ ልትበታተን፣ አንዳንዶቹም እየፈረሰች እየወደመች፣ አንዳንዶቹ አይ የለም ንፋስ ነው ያልፋል፣ አውሎ ንፋስ ነው ያልፋል፣ ጨለማ ነው ይነጋል፣ አይደንቅም የሚሉ አሉ። እና ኢትዮጵያ እንደ ዩጎዝላቪያ እንዳትሆን
እድሎች አሏት። እነዚህ እድሎች ብለ ምትዘረዝራቸው አሉ። ስለዚህ እንጫወት። በጣም ደስተኛ ነኝ። ለምሳሌ በእንዳለ ጌታ አንዱ ከተማርኩባቸውም ደሞ ደራሲያን እንደ ሞዴልም ከመከተላቸው ሰዎች መሃል ስለሆንክ ማለት ነው። በብዙ ጉዳይ ላይ ሐሳቦቹ ምናምን አጀስት ገና በመጀመሪያው መጽሐፍ ጀምሮ ማለት ነው አጀስት ፊልድ ሰም ፊሊንግስ ኔሽንነትና እሴት የሚባል ጽሁፎች ውስጥ እሴት ማለት እቺ ቫልዩ የምትባለዋ ነገር ኢዝ ዘ ፓወር። ሀገራት ይፈርሳሉ፣ እውነት ነው። ሀገራት ይወድማሉ፣ ይከስማሉ፣ እውነት ነው። ደግሞ ከእውነት ጋር መጋፈጥ ኢዝ ቬሪ ኢምፖርታንት። በኢትዮጵያም ጉዳይ ላይ አንዱ ትልቁ ችግር እውነትን መጋፈጥ አንፈልግም፣ ግን ተስፋ ይታያለው። ተስፋም አለኝ። ሁለት ነው ተስፋ በእኔ ስሜት የምረዳው። አንዱ ከሞት በኋላ ያለ ተስፋ ነው። ኖርማሊ ከመውደም ከውድመት በኋላ አባት ይሞትና ለልጁ ተስፋ ያስቀምጣል እንደማለት ነው። በሌላም ስታሻግሩት ሁለተኛው ተስፋ የሰነፍ ተስፋ ነው። ድንገት 1,000,000 ብር ቢደርሰኝ ብሎ የማሰብ ተአምር የመጠበቅ አይነት ተስፋ። በኢትዮጵያ አውድና ኮንቴክስት የትውልድ ሸክም ማን ላይ ይጫን የሚል የሆነ ርዕስ አለ። ሩዋንዳንም አንስቻለሁ፣ ዩጎዝላቪያንም አንስቻለሁ፣ ሌሎችም አይ ቲንክ ፌስቡክን ጨምሮ አንስቻለሁ። እነዚህ ክሪቲካል ነገሮችን በመጀመሪያ ስጽፍ የሚሰማኝ ስሜት መጀመሪያ ለራሴ ነው የምጽፈው፣ ባይ ዘ ወይ ለአንባቢ አይደለም። ቶታሊ የሆነ ያገኘሁትን መልስ ስረዳና ደስ ሲለኝ ሼር ባደርገው የሚል ስሜት ነው የሚያድርብኝ። ስለዚህ አንደኛ ኢትዮጵያ ውስጥ አሁን ያለው ጥሩ ነገር ተስፋማ የሚያደርገው ነገር ኮንፍሊክት ኢዝ ፓወር፣ አቅም ይሆናል፣ ኦፖርቹኒቲ ነው፣ እድል። ኮንፍሊክት ጸብ ማለት ነው። ሰዎች ከተጣሉ በኋላ እፍ ያለ ፍቅር ይመሰርታሉ፣ ገመናቸውን ያውጣጣሉ። በውስጣቸው ያመቁትን ቅሬታ ስሜት ሪፍሌክት ማድረጊያ መንገድ ነው። ደብቀውት ይኖሩና ተናንሰው የሆነ ሰዓት ላይ እውነታውን ሲያወጡት መጋጨት ይጀምራሉ። በዚያ ግጭት ውስጥ ያጠፋው ሰው ተነቃብኝ የሚለውንም ስሜት አንደርስታንድ በማድረግ መስማት እንዳለበት ያምናል። በኢትዮጵያ ታሪክና በኢትዮጵያ አመጣጥ ውስጥ የተራኪ አስተራኪ በቀደም ያንተን ስፒች እያየሁ ነበር፣ ዊች ኢዝ ጎልደን። የታሪካችን ፕሮብሌም ማለት ነው። አንዱ መምህር ነው፣ ሌላው በሙሉ ተማሪ ነው። አንዱ አስከታይ ነው፣ ሌላው በሙሉ ተከታይ ነው የሚሉ አስተሳሰቦች ነበሩ። ግን በእነዚህ አጭር ጊዜያት ማለት ነው ልባችን ሁላችንም ያውቀዋል፣ ስለ ሌሎች ያለን አመለካከት ምን ያህል መሆን እንዳለበት ተምረናል። የተማርነው ግን በፍቅር አይደለም፣ ጥያቄዎች በመነሳታቸው ነው መማር የቻልነው። ለምሳሌ ኢትዮጵያ ዝም ብለን ስናይ ዩኒቨርሲቲ የሆነ ነው የሚገርመኝ ማለት ነው። ከብሔሮች ጋር ተያይዞ ከእምነት ጋር ተያይዞ የምናስተጋባቸው የምናንጸባረቃቸው ነገሮች ነበሩ። አሁን ላይ በሚገርም ሁኔታ ስለ ሌሎች እኛ ከአንድ ወገን ሆነን ስለ ሌላ ወገን የምንሰማበት ቶን እና የሰሚነት አቅም ጨምሯል። የጨመረው ግን በፍቅር አይደለም፣ ጠያቂው ጠንካራ ሆኖ በመነሳቱ ምክንያት ነው። ስለዚህ ኦፖርቹኒቲ እድል የምለው በዚህ ምክንያት ነው። የአውሮፓዎቹም ስትወስዱት ተባልተው በጣም ተባልተው ደም ተፋሰው ተስፋ ሲቆርጥ መጨረሻ ላይ ይሄ ዌስትፋሊያ የሚባለው ለ30 ዓመት ያደረጉት ጦርነት ነበረ እና 30 ዓመት ሙሉ ተዋግተው ሲደክማቸው ሲሰለቻቸው ምንም አማራጭ ሲያጡ ረጎበዝ ቁጭ ብለን እንወያይ ማለት ጀመሩ። ጦርነቱ ግን እኔ ነኝ ልክ ከሚል ዶሚናንት የበላይ የነበረ አካል የተነሳ ጦርነት ነው። ታች ደግሞ ትንሽዬ ቦሂሚያ የፕሮቴስታንት ሪፎርሜሽን ወቅት ማለት ነው። ኢት ኢዝ ጉድ ኤግዛምፕል። ቦሂሚያ የምትባል ስዊድን ትንሽዬ ከተማ ላይ የተነሱ ፕሮቴስታንቶች ናቸው። ኢንዲፔንደንስ የሚለውን ነጥብ ማምጣት ጀመሩ። ግን የካቶሊክ ደግሞ የዚህ ዘመኑ የነበረው ኢንኩዊዚሽን ዶሚናንስ ፓወርፉል ስለነበረ ደግሞ እነዚህ ትናንት ተነስተው ምናምን በሚል ስሜት ጦርነት ጀመሩ። ያ ጦርነት ግን ስትሬንግዝ ሆኖ ለዚህኛው ቡድን ባንዴ ስር ሰዶ ሀገር ኔሽን እስከ መሆን እስኪበቁ ድረስ 30 ዓመት ሳያባራ ጦርነት ተከናውኖ መጨረሻ ላይ
ኃያል ነኝ ጉልበት አለኝ የሚለው ዶሚናንት ክፍል አምኖ ለመነጋገር ሲፈቅድ በአውሮፓ ለመጀመሪያ ጊዜ ዌስትፋሊያ የሚባለው ስምምነት 1648 የተፈረመው ማለት ነው ፊርማ ተፈረመ። ያቺ ፊርማ ከተፈረመች እለት ጀምሮ የእንግሊዝና አብዮት ሰዱት 1680 የፈረንሳይ ሰዱት 1780 የዚህ ባህር አሳሾቹን ሰዱ ከዚያ በኋላ ነው የነ ሼክስፒር በጣም ቡም አድርጎ በጣም ተስተጋብቶ መውጣት ምን መለከተብ ኤቭሪ ከዌስትፋሊያ ጀምሮ እስከ አንደኛው ዓለም ጦርነት ድረስ 400 ይርስ ሊሆን ይችላል ኮንቲኒየስ የሆነ ስልጣኔ ሐሳብ መበልጸግ መለምለም የሚባለው ነገር ነው የምናገኘው። ይሄ ሆነው እጅግ በጣም እኔ ነኝ ልክ አንተ አድምጥ ከሚል ጦርነት በኋላ ምንም ማድረግና መስማት መናገርም እንዳለ ሁሉ መስማትም ያስፈልጋል የሚለው ነጥብ አንደርስታንድ ስታደርግ አውሮፓ ይሄንን አስደናቂ ነገር እንመለከታለን። በኢትዮጵያ አንደኛ የሞራል ቀውስ ስላል የሞራል ዴከደንስ ውስጥ ከመግባት ጋር ተያይዞ በደመነፍስ ምናስባቸው ነገሮች አሉ። ግን ስለሌላው መስማት መጀመራችን ትልቅ ነገር ስለሆነ ይሄን ክሪቲካሊ የምንወስደው ከሆነና የምናስበው ከሆነ አሁን የተፈጠሩት አጠቃላይ ትርምሶችና ግጭቶች ጦርነቶች ኮንፍሊክቶች እንኳን ሆኑ የሚያስብል ነገር አለው ኦፖርቹኒቲ ስለሚሆን ምክንያቱም እኛ በባህሪያችን ከውቀት ከሐሳብ ከምክንያት ይልቅ መከራ ስለሚያስተምረን ከመከራ ነው ምንማረው በባህሪያችን ራሳችንን ማየት ነው ቀድሞ ማስተዋል ቀድሞ ከማጤን ይልቅ ልክ ችግሩና ዱላው ሲያርፍብን ስለሆነ ምንማረው መከራ ያስተምረናል ዋይዝሊ ግን ከተጠቀምንበት ነው። ስለዚህ ዝም ብሎ ጅል ተስፋ አይደለም ያለኝ ኢፍ ዊ አር ኖት ዋይዝ እርግጠኛ እንሁን ኢትዮጵያ ትፈርስም እግዚአብሔር አላት ምናምን አምላክ አንበል ይሄ ትልቁ ካፒታል ውሸት ይሄ ነው ኤርትራ ኢትዮጵያ አልነበረችም እንዴ ቲንኮ ሰፊ እኮ ነበረች ኢትዮጵያ ለምንድን ነው የማማች የመጣችው ሲቀጥል ደግሞ ብዙ ነገሮች ልናነሳ እንችላለን ሀገር ደግሞ አንደኛ ከፈጣሪ ጋር አናገናኙ ሀገር የሰዎች ስራ ውጤት ነው የእጅ ስራ ውጤት ነው እንጂ የሆነ የጻድቃን ጉባኤ የመሰረቱት ገዳም ወይ ምናምን አይደለም ስለዚህ እያንዳንዱ ዜጋ በሚጥላት ኮንትሪቢዩት በሚያደርጋት መልካምነትም እኩይነት የሚሰራ እንጂ የተለየ ነገር መለኮት ውስጥ ካስገባ ነው ወይ መስጂድ መስራት ነው ወይ ቤተክርስቲያን መስራት የሆነ የአምልኮ ስፍራ አድርጎ መቀመጥ ነው ሀገር ግን በልፋት በስራ ሀገራት ይነሳሉ ይወድቃሉ ከራሳችን ጋር የሚገናኝ ነውና ሙሉ ኃላፊነት መውሰድ ያለብን ራሳችንን ብዬ አምናለሁ አሻግረን አንውሰድ ሮንግ ስለሆነ ቆንጆ ነው በጣም ባልከው ምስ የሚሰማኝ ምን እንደሆነ ታውቃለህ አሁን ካሉብን ችግሮች መካከል አንዱ የሚታየ ኢትዮጵያ ውስጥ የመናገር ልማድ አለ የመስማት የመሰማት አለ ግን መናገር አይደለም መነጋገር ነው የተሻለው ነገር መነጋገር በጣም ራሱን የቻለ ነገር ነው መሰማማትም ልክ እንዲሁ የዚሁ አቻ ነው አንዱ በሌላው ቦታ ሆኖ በሌላ ወንበር ተቀምጦ መከራውን ማየት አንድ የቲያትር እንትን ቲያትር ታለ እንዴት ይደረጋል ሁለት ባልና ሚስቶች ከተጣሉ እስኪ እኔ ቦንስ ኖሮ ብሎ በዛኛው ቦታ ላይ ተክቶ ምን ወስድ ነበር እንዲያስብ በብሔሮችም በሃይማኖቶችም በሰዎችም ማከለ ያለው ግጭት ስናየው ለአንድ አፍታም ቢሆን በዛኛው ሰው ቦታ ቢቀመጥ ያ ነገር ይስማዋል አንድ ወዳጄ ምን አለኝ ነገረኝ የኛ ብሔር ተበድሎ ከዚህ ወጥቶ ከዚህ ወርዶ ነገሌ እንደዚህ አርገውን ብዙ ነገረኝ ከዛ ስናወራ ምን አለ እኔ እንዴት እንደማምን ነገርኩት ሲጨርስ ምን አለ እሺ አያቴ ነገረችኝን ሴት ልሰደው ልክ ነው መጻፍ ውስጥ የለም ቅድመ አያቴ ለአያቴ የነገረውን ሴት ልሰደው እንደ ተረት ተመግቤ ያደኩትን ሴት ልሰደው እኔ እኮ ይሄን ሁሉ ጥላቻ ውስጤ ለማጠራቀም በቂ ተከፍሎብኛል አበል እየተከፈለ ዶክመንተሪ ፊልሞች አይቻለሁ ስለዚህ በራሱ ከብሄሬ ውጪ የሆነውን ሰው እንኳን ቁጭ ብዬ ለማነጋገር እኔ ሆኜ ነው ዋጋ ከፍያለሁ የሚያናድደኝ ይሄን ማመን አይደለም እኔ ውስጥ የተጠራቀመውን ነገር ለመናገር ሲጀምር ዝም በለ የሚለኝ መብዛቱ ነው ቢያንስ ለተወሰነ እንኳን እስኪ አውጣው ይውጣል ጠይቅ ጥያቄ በጣም አሪፍ ነገር እኮ ነው ለካስ እንደዚህ ነው መታሰበው ይባላል
ሁለት የማይስማሙ ሰዎች ወይም ተኮራርፈው ተቃይሙ ያሉ ሰዎች ድንገት እንዲነጋገሩ ሲደረግ እንዲህ እንደነበር አልገባኝም ነበር ይላል ያኛው። እና ስምምነት ይመጣል። ሐሳቦች መንጣት አለባቸው። ነገሮች መናገር አለባቸው። ከዚህ ወይትም ብየዋለሁ እኛ ጋር ያለው ትልቁ ችግር ለአንድ በሽታ መድኃኒት ከመፈለግ ይልቅ ህመሙ እንዳይሰማን የሚያደርግ ፓራሲታሞል መዋጥ ወይም ማስዋጥ ነው። ፓራሲታሞል ደግሞ ለጊዜው ህመሙ እንዳይሰማ ያደርጋል እንጂ መድኃኒት አይሆንም። ስለዚህ የሆነኛው ንጉስ ወይም ደግሞ መንግስት የሰራው በደል ጠብቆ ይመጣል። 30 አመት፣ 40 አመት፣ 60 አመት፣ 100 አመት እንዲህ አይነት ነገር አለና ይሄ መሰማማት የሚለው ነገር እኔም እንደማምንበት ለመግለጽ ነው። ወደ ታዳሚዎች እንሄዳለን፣ እንቀጥላለን። አመሰግናለሁ። ሁለታችሁንም አመሰግናለሁ። በቀደሚያ እንዳለንም ብሩሃንን አክብሮቴ ትልቅ ነው። መጀመሪያ አመሰግናለሁ ብሩሃን ስለመጣ ደስ ብሎናል። መጀመሪያ አንድ ጊዜ ስናወራ ያነሳት ነገር ነበረች፣ ኢትዮጵያ ውስጥ ትልቅ ነገር አይፈልግም። የኛ ትውልድ እንደከሸፈ ታስባለ? ለምሳሌ 5 አመቱን በአንድ ትምህርት ላይ በማባከ አቅሙን በመግደሉ በተለይ የኢንጂነሪንግ ተማሪዎች ማለት ነው እንደ ባከነ ታስባለህ ወይ? ሁለተኛው ጥያቄ ደግሞ ወደ ማት አንዳንዴ እውነቶች በራሱ ማንችልበት ሁኔታ ላይ ሲመጡ ከባድ አይሆኑም ወይ? ማንችልበት ሁኔታ ሲባል ለሁሉ ጊዜ ያለው ይሌለ መጽሐፍ ቅዱስም ላይ ጊዜውን የተጠበቀው እውነት አስፈልጋ አይደለም ወይ? መሲዎችን አንድ ድርብና አስመሰረታቸው አልከን። እኛ አንድ ድርብን መሰረት እንጋባለን ወይ? መሲሳን ነው ማለት እንስማማለን ወይ? መጋባት ይቀር እና እነዚህን ሁለት ጥያቄዎች ብትመልስልኝ ደስ ይለኛል። በተለይ የኛን ትውልድ በተመለከተ ያለውን ማለት ነው። አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። ታመነ መንግስቴ ነኝ። አዲስ አበባ ዩኒቨርሲቲ ጋዜጠኝነት ተመረቀ፣ ሰሞኑን ተመረኩኝ። በተያያዘ ዜና ሰቃይ ሆኖ ነው የጨረሰው። እግዚአብሔር ይስጥልኝ ጋሼ። መሐመድ አሊን እኔ የማውቀው መጀመሪያ 2011 ዓመተ ምህረት ጥቅምት ወይ መስከረም ይመስለኛል ዩኒቨርሲቲ ሳልገባ ፋና ሬዲዮ ላይ ነው። አንድ ዝግጅት ላይ እንግዳ ሆኖና አንደበቱ በጣም ነበር የጣፈጠኝ፣ ልክ አሁን እንደምታደምጡት እና በጣም አንደበትህን እወደዋለሁ። ቅድምም ብያለሁ፣ በሱ ነገር እወደዋለሁ አንደበትህን። ብዕርህንም ሳየው አይከብድም። ፍልስፍና በአብዛኛው ስናነብ ይከብደናል። አስተውላችሁ ከሆነ ቃላቱ ይከብዳሉ፣ የፍልስፍና ቃላት። አንተ ጋር ሲሆኑ ግን ይቀላሉ። በአንጻሩ አንዳንድ መሀል መሀል ላይ በርከት ያሉ እንግሊዘኛ ቃላትን የምታስገባው እንደተጠበቀ ሆኖ ማለት ነው። ከዚሁ ጋር ተያይዞ የመጀመሪያ ጥያቄ ምንድን ነው? እዚሁ የመጨረሻው መጽሐፍህ ላይ አሁን የያዝነው ላይ ሆ የምትለዋ ፊደል የመሲዎች ድር የሚለው ጋር ኖ ከምትለዋ ፊደል ጋር በመጠኑ ትመሳሰላለች እና በፍጥነት ለሚያነብ በተለይ እንደኔ ትውልድ ላለ ፈጣን ትውልድ ኖ ብሎ የመነበብ እድሉ በጣም ከፍተኛ ነው። በአንጻሩ ትርጉምም ይሰጣል። መሲና የሚል በተለይ እኔ በተወለድኩበት እና ባደግኩበት አካባቢ ቃል አለ። መሲና ማለት የማትወልድ ላም ወይ ደግሞ እንደዚህ አይነት እንደማለት ነው። መሲና እሱ አይነት ትርጉም አለው እና ይቺ ኖ ጥቅም ላይ የዋለችበት ምክንያት ለምን ነው? ምክንያት ካለህ በዚያውም ስለ ቋንቋ በተለይ ፍልስፍናን የምታስረዱበትን ቋንቋ አያይዘህ ብትነግረን ደስ ይለኛል። የመጀመሪያ ጥያቄ ነው። ሁለተኛ አንድ ወቅት በአንድ ንግግርህ ላይ እና ደግሞ መጽሐፍም ላይ እንዳነበብኩት ከዚህ ከዳርዊን ሀሳብ ጋር በተያያዘ ብዙ ደስ የማይሉ ነገሮች እንዳሉ ስትናገርም ደግሞም መጽሐፍም ላይ አንብቤ ያለው በግሌ ደስ ያለኝ ነው እና ከዚሁ ጋር ተያይዞ ኢትዮጵያ ውስጥ አንድ ትርክት ተደጋግሞ በተመሳሳይ መንገድ ሲባል እሰማለሁ። የሃይማኖት ሰዎች ሳይቀሩ ሉሲ የኢትዮጵያ መነሻ ምናምን ይሄ ሰው ዘር መነሻ የሚል ነገር የሃይማኖት ሰዎች ሳይቀሩ ሲሉ እሰማለሁ። በአንጻሩ ደግሞ የአዳም መፈጠሪያ አዳም ኢትዮጵያ ውስጥ እንደዚህ ተደርጎ ይባላል። ሁለቱ ነገር ጫፍና ጫፍ ነው። ለእኔ በፈላስፋው ወይ ደግሞ ፍልስፍና በሚጽፈው መሐመድ አሊ አይን ወይም እይታ የሉሲና የአዳም ወይም የአደም ነገር ኢትዮጵያ ውስጥ እንዴት ይታያል? አስታርቀን መሄድ እንችላለን ወይ? ጥያቄዎች እነዚህ ናቸው። እግዜር ይስጥልኝ። አመሰግናለሁ ዶክተር እንዳለንም ብርሃንንም የቤቱ አዘጋጁንም። ትናንትና ማታ ደግሞ እስከ ምሽት ድረስ ሰርግ እንደሚያዘጋጅ ቤት
ከትንሽ እስከ ትልቁ በጣም ሲታትሩ ነበርና ይሄንን ጠዋት መጥቼ ስራውን ሳላግዝ ስታደም ደስ የሚል ስሜት ሰጥቶኛል። ሶስታችሁንም ከልብ አመሰግናለሁ። ጥያቄዎቼ 1 2 3 ናቸው። ካረዘሙ 1 4 5ም ሶስቱ ልጠይቅና የመጀመሪያው አንድ የባልደረባ አገኘሁና አሁን ሀገር ያወራን ብራዚላዊ ነው። በፍጹም ወደ ብራዚል አልመለስም ይለኛል። እና ለምን ወደ ብራዚል ማትመለሰው ስለው አሁን ያለሁበት ሀገር እምነት ባይኖራቸውም በኮቴሽን ውስጥ አይሰርቁም አይዘርፉም እንደፈለገኝ 24 ሰዓት በነጻነት ሰርቼም ተመሬም መኖር ይችላልው። እና ብራዚል ብትሄድ ግን ትንሽ ጨለም ካለ ወይም ሆነ ቦታ ካለ ትታገታለህና ሞራል ካለው ሰው ጋር ነው መኖር የምፈልገው አለኝና ቀደም ብርሃንም ስለ ሞራል ስታስብ እኔም በጣም ከሚያስጨንቀኝ መንገድ አማኞች ነን እሱንም እንደዚህ አርግልኝና ግን ደግሞ እንሰርቃለን እንዋሻለን እንዘሙታለን ምንም አናረገው ነገር አለና አሁን ሞራል የሚለው ነገር ራሱን ችሎ እንደ ፍልስፍና እንድትመለስልኝ እንዲመጣ ምንድነው የሚያስፈልገው ብለታምናለህ? የፍልስፍና አስተማሪ ነው ወይስ ሸሆችና ቄሶችና ፓስተሮች ሆነው ይዝመቱ ወይስ ከየት ጀምረን ነው? የሆነ ሰው እምነትም ባይኖረው ሞራል የሚኖረው ትውልድ እኔ እንደግለሰብ እንዲኖረኝ የሚያስፈልገው ምን አይነት ሪዮት ነው? የሆነ እንደዚህ የሚፈነጠቅ ነገር የሚመጣው። ሁለተኛው ጥያቄ ከዚሁ ጋር ከአገር ጋር የተያያዘ ነገር ነውና አገር አንዳንዴ እንደ አካባቢው ስታዩ ያደግንበት ዛፉም ማቱም ምንም ሊሆን ይችላል እንደሱም ታይዋለህ። አንዳንዴ ከሰው ጋር እንደመኖርም ታይዋለህ ሰው ይሆንብሃል። ከሀገር ስትወጣ ደግሞ ከሰውም ጋር እየኖርክ የሚጣፍጥ ምግብም እየበላህ የሆነ ከምግብ ጋር እየኖርክ ከሆነ ከብሪጅም በለው ሪቨርሳይድም በለው ምንም በለው እሱንም እያየህ የሆነ ውስጥህ የሚራ መንፈስ ይመጣብህና ላትገልጸው ሁላ መትችል አጋጣሚ ይገጥማል። አሁንም እንደ ፍልስፍና የምትጠይቅ ጥያቄ አሁን ያሉት ሰዎች ክፉን ያርቀውና እንደማይሆንም ማምናለሁና አገርን መስረት ብንለየ ብቻችን ሆነን አዲስ አበባ የኢትዮጵያ ከተማ መሆኗ ቀርቶ አዲስ አበባ የምትባል አገር ብትሆን ያ ስሜትና መንፈስ ይመጣል ወይ? ልክ በቃ ልክ ቅድም ሀገርን ስትገልጸው ከሰው የሆነ መንፈስ ሆኖ ይሄን ማረግ እንችላለን ብለታምናለህ ወይ ነው ሶስተኛው። ለበኋላ ላይ እስኪመለሳል ለነዚህ ጥያቄዎች መልስ ይሰጠናል። ጥያቄ በጣም ላዳብረው የኛ ትውልድ በተለይ በኢንጂነሪንግ ትምህርት የተማርን ሰዎች እንደዚህ እንደከስተረት ቆጥሯል ወይ እዚህ ዘመን ተማሪዎች ተባለው ነገር አንዱም መጻፉ ላይ ከተነሱ ርዕሰ ጉዳዮች መካከል ዘመናዊ ትምህርት ላይ ያተኮረ ነው። ህፃናት ለምን ትምህርት ይጠላሉ? አበክረ የምትጠይቀው ጥያቄ ነው። እንደገና የሊዮ ቶልስቶይን ጥቅስ እዚህ ላይ ተጠቀሰው ላንብብላችሁና ዘመናዊ ትምህርት እየተማሩ ያሉ 100 ተማሪዎችን ወሰዱ፣ ሌሎች ደግሞ ምንም የትምህርት ጀርባ የሌላቸው ባቻ እድሜ ላይ ያሉ ህፃናትን ምረጡ፣ ከዚያ ሁለቱንም ቡድኖች አወዳድሩ፣ በንቃት በፈጠራ ብቃት በጠያቂነትና በእውቀት በሚሰጡት ትኩረት በእርግጠኝነት የትምህርት ቤት ልምድ የሌላቸውን ህፃናት በልጠው ታገኛላችሁ አለ ቶልስቶይ። አሁን ዘመናዊ ትምህርት እጅግ በጣም እንደሚያሳስበ በደንብ ተገልጿል። ህፃናትም ትምህርት ቤት ሲሄዱ ለምን ይጠላሉ? አንድ የቤተሰብ ገጠመኝ ልንገራችሁ። ዮአስ የኔ ልጅ 3 አመት ተኩል ሆነው ትምህርት ቤት ወሰደ ነው 3 አመት ከ5 ወር እንደዚህ። ከዛ ትምህርት ቤት ከባለቤቴ ጋር ወሰድ ነው ደስ ይበለው ይክፋው ግራ ገባን። ስናይ የሚያለቅሱ አሉ፣ የሚፈራፈሩ አሉ፣ እናቴ የሚሉ አሉ፣ የሚስቁ አሉ። እሱ ዝም ነው ያለው። ቻዋል ነው ቻዋለን። ማታ እንዴት ነበር ትምህርት ብዬ ጠየቅኩት። እንዴት ነበር ትምህርት ስለው ጥሩ ነው ከእንግዲህ ግን አልሄድም አለ። ምን ነው ስለው ይበቃኛል። እና በተመዘገበ ቀን ትምርት በጀመረ ቀን እንደሚበቃው የገለጸ እና ለምን ይጠላሉ ያወያየናል። ጥያቄ ከሰሞኑም ከዶክትሬቱም ጋር ተያይዞ አጠቃላይ ምክንያቱም የተወሰኑ ሐሳቦች አንተም ብታነሳበት
መነጋገር ያለው ነገር is very important already and የሆነ ሐሳብ ተነሳ ነበብ ነው ማለት we can feel it ስንማረው ለምሳሌ እንዳለን ለጠይቀውና በሁለተኛ ዲግሪ ትምህርት መለሳለሁኝ ሐሳቡን እኔ ባችለር ብቻ ነኝ ያለኝ በሶስተኛውም ዲግሪ ባሉት ተሞክሮች ኢቭን ከሪሰርቹም ጋር ተያይዞ አጠቃላይ የሚሰማን ማለት በጎም በጎ ያልሆነም እና ደግሞ ከዚህ ከትውልድም እውነት አቋያ ለኛም ኢቭን አጠቃላይ እንትን ምንድነው ማሰብ የሚኖርብን የሚለውን ተሞክሮ አካፍለን because it's important ከዛ ነው የሚተሰማኝ ስሜት ደግሞ እንደ ባችለር አውራቸዋለሁ thank you እሺ ለነገሩ እኔ በጋበስኩት እንግዳ ለመጀመሪያ ጊዜ ሲጠየቅ እኔ በሂደት ከውጤት ይልቅ ሂደት ስሜት ከሚሰጣቸው ሰዎች መካከል ነኝ። ስነ ጽሁፉም ስጽፍ ቅድም እንዳልከው መጀመሪያ ለማስደሰት ነው እንጂ ሌላው ሰው ጋር የሚለው ነገር አስቤው አይደለም። ከወደድኩት በኋላ ለወዳጆች ያሳያለሁ። ወዳጆቼ ካነበቡት በኋላ ነው ለአንባቢ የሚደርሰው። የመጀመሪያ ግቤ ራሴን ማስደሰት ይሆናል። ትምህርትም የተለያዩ በተለያዩ ሂደቶች በማልፍበት ጊዜ ባለ ዲፕሎማ ባለ ዲግሪ ባለ ፒኤችዲ የመሆን እቅድ ጭንቅላት ውስጥ ይዤ አይደለም። ለምሳሌ አዲስ አበባ ዩኒቨርሲቲ በቆየሁባቸው አመታት የአብዛኛው ኢትዮጵያዊ ተማሪ በኢትዮጵያ ጉዳይ ላይ የሰሯቸውን ጥናቶች አንብቤያለሁ። ያንኩት ከኮርስ ጋር ስለሚገናኝ አይደለም፣ ለካስ እንዲህም አለ ብዬ ለማወቅ ነው። ያ ማለት መምህሩ እፊቴ ቆሞ የሚያስተምረውን ብቻ ሳይሆን ከጎን ካሉት መማራት ማለት ነው። አብረውኝ ከሚማሩ ሰዎች ከመምህሩ ብቻ ተምሬ አላቅም። መምህሩማ የአንድ መጽሐፍ መግቢያ እንዳነበበልኝ አድርጌ ነው ማሰበው ወይም ኮርሱ። ቀጥሎ የራሴ ፍለጋ ነው፣ የራሴ ሂደት ነው። ከዚያ በኋላ ደግሞ ከመማሩት ትምህርት ጋር ፈጽሞ ግንኙነት የሌላቸው ግን እንደ አንድ ደራሲ እንደ አንድ አፍቃሪ መጻሕፍት ይጠቅሙኛል የመላቸውን የመመረቂያ ጥናቶች ማንበብ ደግሞ ደስ ይለኛል። በልዩ ልዩ ምክንያቶች ረግጬ ማላቃቸውን ቦታዎች በሙሉ ማቀው በመጻፍ ነውና እነዚህ ጥናቶች ደግሞ ያልታተሙ ስለሆኑ በዛ የተነሳ ብዙ ጎድጓዳዎችን አያለሁ። የኛ ሀገር ትምርት ችግር ፈቺ ነው ወይ የሚለው በትክክል የሚተነተን ነው። በአብዛኛው ዙሪያችን ስላለ ወንዝና ተራራሳና ቅሩቅ ስላለው እየተነገረን ነው አደጋ በመጣ ጊዜ ተንደርድረን ገደል ውስጥ መንገባው። እንደመታደል ሆኖ ደግሞ እኔ ፎክሎር ስለተማርኩ ፎክሎር ደግሞ ከሀገር ውስጥ ባህል ጋር የተቆራኘ ነገር ስላለው የበለጠ አይኔን የመግለጥ የሌላውን ባህል የሌላውን ሃይማኖት የሌላውን እሴት የመጠበቅ የማክበር የመመርመር ልምድ እንዲኖረኝ መንገድ ከፈተ። ቅድም ይያልኳን ነበር ሳይማር ያስተማረኝን ህዝብ ለማገልገል ይባላል ስንመረቅ አይደል? ሳይማር ያስተማረኝን ህዝብ ያብዛኞቻችን ወላጆች ማንበብና መጻፍ ችለዋል። ይሄ አባባል ግን ከመጣ 67 አመት ሆነው አይደል? ሳይማር ያስተማረኝን ግን ሳይማር ያስተማረኝን ምንድነው? ምን ለማለት ነው? ያ ግለሰብ ለራሱ ቀንሶ አሳንሶ ለኔ አስቦ ለዚህ ያደረሰኝ ለማለት ነው። ግን መማር ማለት ምንድነው? መማር ትምህርት ቤት መሄድ ብቻ ነው ወይ? በህይወት አይማርም ወይ? እኔ ማንበብና መጻፍ የማይችል እሞወዳቸው ሴት አያት ነበሩኝ አባቴናት። የሳቸውን ውስጥ ትምህርት ቤት ነው ወስደው። ወይም ባጭሩ ለመግለጽ ዶክተር ዳኛቸው አሰፋ ደብረ ማርቆስ ሄደ፣ ጥናት አቀረበ፣ ግሩም የሆነ ነገር ነው ያቀረበው። ምሁራኑ አጨበጨቡ፣ ጥያቄ ተጠየቀ፣ መልስ ተሰጠ፣ ተደነቀ። ልክ ሲወጣ አንድ ጎጃም አዘነ የለበሰ የቅኔ ተማሪ ተከተለው። ዶክተር ጥሩ ነገር ነው ያቀረቡት አለው። ወደዋል? አዎ። ቢማሩ ኖሮ ደግሞ እንዴት ያቀርቡ ነበር? ራሱ ነው የነገረኝ ዶክተር ዳኛቸው። ወዲያው ደውሎ አንድ የቅኔ ተማሪ ምን እንዳለ ይልንገር፣ ለካስ ለሱ መማር ማለት ማወቅ ማለት የሀገርን እውቀት የሀገርን እሴት ጠንቅቆ ማወቅም ጭምር ነው። እዛ መድረክ ላይ አሁን ዴካርት እንዲህ ብሎ ኒቼ እንዲህ ብሎ ብለ ይሆናል፣ ግን ተዋናይ ምን እንዳለ ከዚህ ጋር ካላየ ያስክለት ወይ በቤተ ክህነት እውቀት ወይ በባህላዊ መረዳት ካላገናዘብከው ችግር ይሆናል። ለዛ ነው በአብዛኛው እንደዚህ የኛ ሀገር የትምህርት ስርዓት መሬት አረገጠም ከፍም ዝቅም አላለም፣ ይሳፈፋል። እንደዚህ ቅርጽ ቢስ የመሰለ ነገር ይታየኛል። አመሰግናለሁ እውነቱ። ናይስ። ይቀጥላል ጥያቄን። በነገራችን ላይ አንዱ መልስ እዚህ ጋር ነው ያለው።
አንዳንዴ ጠያቂና አስጠያቂ መሆን ብቻ አይደለም፣ ጥያቄዎች የት ላይ ነው ማረፍ ያለባቸው የሚለውንም አትሊስት አንደርስታንድ ማድረግ አሁን በትክክል በመጠየቄ እንደ ግሌም ተጠቅሜያለሁ፣ እናንተም ጥሩ ነገር አግኝታችኋል ብዬ አስባለሁ። በግሌ ግን ትልቅ ቫልዩ አግኝቻለሁ። አንደኛ ከተሞክሮህም ከፎኩም ከደራሲነትህም ለብዙዎቻችን መልስ የሚሆን ነገር ነው። በጣም አካባቢያችን ላይ ስንማር እዛ ጋር ያለን ደረጃ ማለፍ ብቻ ሳይሆን የሚሰሩ ጥናቶች የሚሰጡት ከጎን ካሉ ተማሪዎች የሚገኘው አሁን የሰጠን ሞዴል ነው። ምክንያቱም ትምህርቱን መተቸቴ አይቀርም። አሁን በጣም እተቸዋለሁ፣ ስህተችም ምክንያት የሆኑ ነገሮች አነሳለሁ እና ምን ይጠበስ ታዲያ የሚል መሬት እንዲያርፍ የሚፈለግ ሀሳብ አለ። ስለዚህ አስፋራዝ ኮሌጅ ውስጥ እስካለን ወይ ዩኒቨርሲቲ ውስጥ እስካለን ድረስ እንዴት እናሳልፈው እንዴት እንቆይበት ለሚለው ሀሳብ አንዱ ያነሳው ሀሳብ ይችዝ በጣም ገዥና ወሳኝ ነገር ነው። ቶታሊ ዩኒቨርሲቲ ውስጥ ዘመናዊ ትምህርት ቤት የምናሳልፈው ማሳለፍ በሙሉ ኪሳራው ይበዛል። ከተጨባጭ ነገሮች አንስተን እይታችንን ማስተካከል ስለምንችል አጭር ሀሳብ ላንሳ። ዘመናዊ ትምህርት ቤት በዋናነት ሲነሳ ኢንጂነሪንጉን ጨምሮ ምን ያህል መካኒካል እና ቁጥር ሞይ እንደሚያደርግ ግን እንዴት ደግሞ መቀልበስ እንደምንችልም ስለሚያያይዝልን ማለት ነው። ሲጀመር እዚህ ጀርመን አካባቢ ነበረች እና ይቺ ፕሩዥያ ምናምን ስትመሰረት ገና ማለት ነው። እዛ ላይ ጠንካራ ኔሽን ለመስራት እንደ ናሽናል እንደ ስቴት ማለት ነው ስቴት እንደ መንግስት ሁሉም ታዛዥ ዜጋ እንዲሆን ይፈለግ ነበርና 6 ነጥቦች አይ ቲንክ እዚህ መጽሐፍም ላይ ጽፌዋለሁ። 6 መሰረታዊ ነጥቦችን ተምሮ ሲጨርስ ማለት ኮሌጅ ግራጁዌት ሲያደርግ አንድ ዜጋ 6 ነጥቦችን መሆን እንዲገባው፣ ከ6 ውስጥ አጭር ዋናው ለስቴቱ ታዛዥ ቅን እንዲሆን፣ በአሁን ቋንቋ ክራውድ ውስጥ ልክ ኢንጂነሪንግ አያለው ኮሌጅ ተመርቀን ስንወጣ ሸሚዝ እና ጂንስ ሱሪ የሚለብሱ የሆኑ ተማሪዎች ይሄ ከካምፓስ ላይ አሁን ኢንጂነሪንግ አካባቢ ታያላችሁ። አወራር ራሱ ማርኬቲንግ ምናምን ሄደው ሲያወሩ ኮመን ከአወራር ጀምሮ ከአስተሳሰብ ጀምሮ ከአመለካከት ጀምሮ 40 ተማሪዎች ከሆነ ፊልድ ልክ ተመርቀው ሲወጡ ምልከታቸው እይታቸው ክራውድ ሆኖ አንድ ሆኖ ማለት ነው አንድ ሆኖ በአንድ አይነት መነጽር መልከቱ አንድ ብቻ ምናምን የሚለውን እንትን ፐርስፔክቲቭ እንዴት ነው ሰብጀክቲቭሊ እያንዳንዱ ሰው የራሱ ምናብ አለ። በራሱ መንገድ አንድን ነገር የሚያይበት መንገድ አለ። ግን 40ዎቹም በአንድ መንገድ ነው የሚያዩት። በእያንዳንዱ ዲፓርትመንት ስትመለከቱ ይህ ሀስት ጀነራላይዜሽን አልፎ አልፎ የሚወጡትን ብቻ አይደለም እናስበው። ኮመንሊ ግን ከእያንዳንዱ ኮሌጅ ግራጁዌት ሲያደርግ የሆነ የጋራ አንድ አይነት ኮመን ሆኖ ኮመን ተመሳሳይ ቡድን ግሩፕ ሆኖ የመውጣት ጉዳይ አለ። ስለዚህ ያቺ የፕሩዥያን ትምህርት 6 ነጥቦች ያልኳችሁ 6ቱን አልዘረዝረው ለዲስከሽን ጊዜም እንዳንበላ፣ በዋናነት ከሚሊተሪ ሳይንስ 10 አለቃ 100 አለቃ ሻለቃ ከሚባለው አይነት አሳሰብ which means ልክ አንዱ አዛዥ 100ን ሲያዝ ተነስ ይነሳል፣ ተቀመጥ ይቀመጣል፣ ሂድ ይሄዳል። አዛዥ አንድ አዛዥ ኑሮ ግን ብዙ ታዛዦች at the same time። ስለዚህ ይሄን ትምህርት ወደ አሜሪካም አለፈ። አሁን የቶልስቶይን ሐሳብ ያገኝ በጣም እንግጫለሁ የተማረና ያልተማረ በሚለው ሐሳብ ማለት ነው። በጣም ነው ዝም ብላችሁ ስም ወደ አሜሪካም ገባ። 20 30 ላይ ሪሰርች ተሰሩ። አፍሪካ ደግሞ በዚሁ በስፔሻሊ ኮልድ ዋር ምናምን አካባቢ ላይ ጀምሮ ካሪክለሞች ላይ ዴሊብሬት የሆኑ ጉዳዮች ተደረጉ። ስለዚህ ለምሳሌ አብዛኞቹ አሁን 60ዎቹ ላይ የካልቸራል ምናምን የሚመስሉ ነገሮች ሶስተኛው ዓለም ሀገራት እንዲማሩ እነዚህ ሶሻል የሆኑ አሁን ብሔር ጋር ጎሳ ጋር ምናምን ጋር ተገናኝቶ ብዙ ትምህርቶች ለሶስተኛው ዓለም ሀገራት አፍሪካን ጨምሮ እዛ አካባቢ ላይ እንዲተኮር ሲደረግ፣ አሜሪካና ሶቪየት ህብረት ግን ስለ ጠፈር መጠቃ ነበረ ሪሰርቻቸውም ህይወታቸውም ጉዟቸውም። በአብዛኛው ሉሲን በኋላ መልስበት አውድ እንዳለ ሆኖ ሉሲም ስትገኝ ቾምስኪ ኮልድ ዋር ኤንድ ዘ ዩኒቨርሲቲ የሚል አንድ በጣም ቆንጆ ስራ አላቸው which is advanced እዛ ላይ አስፍረውታል። ለምሳሌ ሀዳር ሉሲ
ስትገኝ እኛ እንደ ትልቅ እንትን ምናስባት ቅርሱ ኢዚ ኢምፖርታንት ረጅም አመት ነው በኋላ ባውዱ መልሰዋል ግን የተገኘው ይላሉ ኮልድዋር ላይ የሪሶርስ ፍለጋ በአለም ላይ ትምርቶች ጂኦፖለቲካሊ ምን እንደገና ደግሞ ጂኦሎጂካል የሆኑ ሪሶርሶችን ለማግኘት ከፍተኛ የሆኑ አርኪኦሎጂካል ዳሰሳዎች ሪሰርቾች ይደረጉ ነበርና የነዳጅ ፍለጋ የምን ፍለጋ ማለት ነው በበለጸጉ ሀገራት ስለዚህ ልክ እዚህም ጋራ ያሉትን የማዕድን ሪሶርሶች የአሰሴ ማድረግ ዶሚናንት ፓወርስ ጉዳይ ስለነበረ ያው የሉሲን መገኘት እግረ መንገድ በዛው ያነሱትና በጣም ጮሆ የሚወራው የሉሲ ጉዳይ ነው ትልቅ ታሪክ ነው ግን ነዳጅ ማዕድን ምናምን ፍለጋ ላይ የነበረ ከፍተኛ አብዮት ነበረ ይሄ ፕራክቲካሊ የተደረገ የሆነ የተፈጸመ በኢምፔሪያሊስቶቹ ኡነታ ፋክት ነው ግን ትምህርት ቤት ስንማር ተምረን ስንጨርስ ልብ ካለው የሚያምረን እንደ አውሮፓዊ መሆን ነው እንደ አሜሪካዊ መሆን ነው ኢቭን አኗኗራችን ላይ እሴት ይሁን እንደ ባህሉ እንደ ወጉ እንደ ስርዓቱ አይደለም ሚናፍቀን ሞደርን የሚባል አይነት ሰው መሆን ነው ምናስበው ሞደርን የሚለው ደሞ ትርጉም ምን ያህል እንደጨፈነን አናውቀው ለምሳሌ የውጭ ብራንድ የለበሰ ሰው ሞደርን ነው በቃ ሞደርን ማለት መሰልጠን ነው at the same time ግን ፓራዶክስ ይሄን ግን አናስበው እሱኮ ሞደርን ነው ማለት የበለጸገ ነው ባመለካከቱ በመኑ ግን ከእሴት ከሀገር ከትራዲሽን ውጪ ነው ትራዲሽን የሚባለውን ቃል ዝም ብላችሁ አሁን ብትሰሙት ሞደርን እና ትራዲሽን የሚባሉ ቃሎች ወደ አምሯችሁ ሲመጡ ትራዲሽን ማለት ጨለምተኛ በአኳርድ ምናምን የሚል መንፈስ ነው የሚፈጥርብን ሞደርን ሲባል በተቃራኒ መበልጸግ መሰልጠን ሀያል ወዘተ የሚል ስሜት ነው ግን እውነት እንደዚህ ነው ወይ ብላችሁ ስትወስዱ ኢቭን ሞደርን የሚለው ቃል 1951 ነው ሪዲፋይን ተደርጓል ከዚያ በፊት የነበሩት እንኳን እንትን ማለት ነው ከምን ጋር ተያይዞ ከኮንሱመሪዝም ጋር ተያይዞ ከሸቀጤ ማህበረሰብ ፈጠራ ጋር ተያይዞ ሞደር ብራንድ ማድረግ የሆነ ምናምን ቶታሊ ከገዢ ከማቴሪያሊስቲክ ጉዳዮች ጋር ተገናኝቶ ይሄን ጉዳይ አናስበውም አንቃወመውም ግን ትምህርት ቤት ተምረን ተመርቀን ወተናል በመህንድስናውም ትምህርት ባመጣው 5 አመት አይደለም ይተራ የጋራጅ ባለሙያ ኖርማሊ ያልተማረ በሚያስገርም በሚያስደንቅ ብቃት ትልቅ ስራ ይሰራል ኢቭን ብዙ ፈጠራዎች ሞዶፊክ ኮኖ የሰራሁት ምናምን ተብሎ የሚወጡ አስገራሚ ፈጠራ ያላቸው ግን የምህንድስና ትምህርትን ያልተጸበሉ ብዙ ባለሙያዎች በየሰፈሩ በየአካባቢው አሉ። ጣውላ ሰራተኛ ሆኖ በልምድ አስገራሚ ዲዛይንና ምን የሚሰራ ሰው አለ። ሶ 5 አመት ኢንጂነሪንግ ስማር ማለት ቲዮሬቲካል ፋውንዴሽን ኦፍ ኢንጂነሪንግ ስማር ምን ነበር ኤክስፔክት የሚደረገው ለምሳሌ ኒውተን ለተማሪው ያው የኢንጂነሪንግ ፋውንዴሽንም ስለሆነ ለተማሪው የነገረው አንድ ቆንጆ አባባል ይገርመኛል አይዛክ ኒውተን በየርክበት ቦታ ስትሄድ ድልድዮች ካሉ እንዴት እንደተሰሩ ጻፋቸው